ሰላም እንዴት ናችሁ? ወደ የቻናላችን ቤተሰቦች 2023 እንግዲህ ዲቪ ተጀምሯል ማለት ነው። ስለዚህ ያው ሁላችንም እጃችን ላይ ባሉ ስልኮች መሙላት እንችላለን ማለት ነው። ስለዚህ ይሄንን ነገር ነው ላሳያችሁ የመጣሁት ዛሬ። ስለዚህ ዌብሳይታቸው እንደምታዩት ይሄ ነው dvprogram.state.gov ነው። ስለዚህ ይሄኛው ትክክለኛው የዲቪ ማሙያ ዌብሳይታቸው ነው ማለት ነው። ስለዚህ የዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ይሄን ዌብሳይት በመጠቀም ቀጥታ በስልካችሁም በላፕቶፕም በሌሎችም አማራጮች መሙላት ትችላላችሁ ማለት ነው። ስለዚህ ይሄኛው እንደምታዩት እንግዲህ ፍሮንት ፔጅ ነው ፎርሙን የምንሞላበት ማለት ነው። እንደምታዩት 2023 ነው። አሁን ከትናንት ወዲያ ነው የተጀመረው ማለት ነው ኦክቶበር 6 እና የሚያበቃውም ኖቬምበር 9 ነው ማለት ነው። ለአንድ ወር ከ3 ቀን ይቆያል ማለት ነው ይሄ ፎርም። ስለዚህ በዚህ ጊዜ ውስጥ ቶሎ መሙላት ይተበቀባችኋል ማለት ነው። ስትሞሉ ደግሞ በተቻለ መጠን አንድ ሳምንት ማክሲመም እስከ 8 ቀን ከዛ አካባቢ በኋላ ብትሞሉ ይመከራል። ምክንያቱም ዲቪ ያው በየአመቱ ከ50,000 ሰዎች በላይ ሴሌክት ያደርጋል ማለት ነው እና ከ14 ሚሊዮን ህዝብ በላይ እንደሚሞላ ይነገራል። ስለዚህ ሰርቨራቸው በጣም ቢዚ ስለሚሆን በዛን ሰዓት ባትሞሉ ይመከራል እና ከሳምንት ምናምን በኋላ ብትሞሉ ጥሩ ነው ማለት ነው። ስለዚህ የኛው እንደምታዩት ፍሮንት ፔጅ ላይ ኢንስትራክሽን አለ። ያው ኢንስትራክሽኖችን ስለ ፎርሙ ማየት ትችላላችሁ ማለት ነው። ፎቶ ኢንስትራክሽን አለ፣ ምን አይነት ፎቶዎች እንደሚያስፈልጉ መጨረሻ ላይ መጥቻ ያሳያችኋለሁ ማለት ነው። ስለዚህ ፎርሙን ወደ መሙላት እንጀምራለን። ስለዚህ እዚህ ጋር እንደምታዩት ቢገናኝ ትሪ የሚለውን እነካለን ፎርሙን መሙላት ለመጀመር ማለት ነው። ስለዚህ ይሄንን እነካለን ማለት ነው። ይሄን በመነካ ሰዓት አውተንቲኬሽን ኮድ እያሳየን ነው ማለት ነው። ፊትለፊት እንደምታዩት ይሄን ኮድ ደግሜ ነው ማስገባው ማለት ነው። ከታች ምናልባት ይሄ የማይታያችሁ ከሆነ ፊትለፊት ያለው እቺ ሪፍሬሽ በተኗን በመንካት ሌላ የሚታይ እንዲያመጣላችሁ ማድረግ ትችላላችሁ። እቺኛዋን ሪፍሬሽ በተን ማለት ነው። ለዚህችን በመነካበት ሰዓት ሌላ ቪዚብል የሆነ ኮድ አምጥቶልኛል ማለት ነው። ስለዚህ የፎርሙን አክሰስ ለማግኘት ይሄንን ሞላለሁ ማለት ነው። እንደምታዩት ይሄን ከሞላው በኋላ ያመጣልኛል ማለት ነው። እሺ በሚገባ ሞልቻለሁ ሰብሚት እለዋለሁ ማለት ነው። ካስገባው በኋላ እንደምታዩት ወደ ፎርሙን ለመሙላት ሬዲ ሆኖልኛል ማለት ነው። ፓርት 1 ኢንትራንት ኢንፎርሜሽን ላይ የራሳችንን መረጃዎች እናስገባለን ማለት ነው። ስለዚህ ይሄ ፓርት 1 ነው። ላስት ፋሚሊ ኔም እያለ ነው። ስለዚህ ስማችን መረጃ ነው ማለት ነው የምናስገባው ስለራሳችን እና ስናስገባ ግራማቲካሊ በሆነ ወይ ብናስገባ ይመከራል ማለት ነው። የመጀመሪያ የስማችንን መነሻ ካፒታል አድርገን ተከታዮቹን በስሞል ሊተር እንደዛ ነው መሆን ያለበት ማለት ነው። እሺ አስተካክለዋለሁ። ስለዚህ ስትሞሉ በጣም በጥንቃቄ በተሞላበት መንገድ ማድረግ ይኖርባችኋል ማለት ነው። እዚህ ጋር ሚድል ኔም ላይ የአባታችሁን ስም ትጽፋላችሁ። ፈርስት ኔም የራሴን ስም ጽፌያለሁ። ላስት ደግሞ ፋሚሊ ኔም ላይ ደግሞ የአያታችሁን ስም ታስገባላችሁ ማለት ነው። መሳሳት የለባችሁም። እዚህ ጋር በጥንቃቄ ከመጀመሪያው እስከ መጨረሻው ድረስ እየተከተላችሁ መሙላት ትችላላችሁ። በጣም ቀላል ነው ማለት ነው። እሺ ሁለተኛ ላይ አንደኛ ጥያቄ ያው ስም ነው የሚጠይቀው። ሁለተኛ ላይ ደግሞ ጾታ ነው። ስለዚህ ጾታ ታስገባላችሁ። ሁለተኛ ጾታ ነው ማለት ነው። ወደ ሶስተኛው እናልፋለን። ሶስተኛ ላይ ደግሞ እንደምታዩት በርዝ ዴት ነው ወይም የትውልድ ቀናችን ነው የሚጠይቀን። ያው መንዝ መጀመሪያ የምናስገባው ወር፣ ቀን ከዛ ዓመተ ምህረት ነው ማለት ነው። እዚህ ጋር መሳሳት የሌለብን ነገር ቢኖር የልደት ቀናችንን ስናስገባ መሆን ያለበት በጎርጎሪያን ካላንደር ነው። ምክንያቱም በእነሱ ነው መሆን ያለበት። ፎርሙ በዛ ነው እንትን የሚለው የኢትዮጵያን ካላንደር መጠቀም የለብንም ወይም ሌሎች ካላንደሮችን መጠቀም የለብንም ማለት ነው። በእነሱ ነው የምንጠቀመው። ስለዚህ መንዝ፣ ዴይ፣ ይር፣ ወር፣ ቀንና ዓመተ ምህረት የተወለዳችሁበትን ሳትሳሳቱ በስነ ስርዓት ማስገባት መቻል አለባችሁ ማለት ነው። አራተኛ ላይ ደግሞ የተወለዳችሁበትን ከተማ ነው የሚጠይቃችሁ ማለት ነው። ስለዚህ ትክክለኛውን የተወለዳችሁበትን ከተማ
ማስገባት ይተበቀባቸዋል አራተኛ ላይ ማለት ነው ስለዚህ የተወለድኩበትን ከተማ እኔ አስገባለሁ ስለዚህ እንደዚህ ያስገብቻለሁ ማለት ነው አራተኛ ላይ ካስገባችሁ በኋላ አምስተኛ ላይ ደግሞ የተወለዳችሁበትን ሀገር ነው እየጠየቃችሁ ያለው ማለት ነው ስለዚህ ያው የተወለዳችሁበት ሀገር ያው ኢትዮጵያን አስገብቻለሁ እኔ ራሴን ስለዚህ እናንተም ደግሞ ምናልባት ሌላ ቦታ ከተወለዳችሁ ያንን ታስገባላችሁ ማለት ነው እኔ ኢትዮጵያን አስገብቻለሁ አምስተኛ እንጨርሻለሁ ስድስተኛ ደግሞ ካንትሪ ኦፍ ኤሊጂቢሊቲ ፎር ዘ ዲቪ ፕሮግራም ነው ያም ምንድነው ኤሊጂብል የሚሆኑ ሀገሮች አሉ ዲቪ እንዲሞላ ፍቃድ የሚሰጣቸው ወይም እድሉ የሚሰጣቸው ሀገሮች ማለት ነው ስለዚህ ያው ባይ ዲፎልት እኔ ከላይ ኢትዮጵያ ስላልኩት የስ ብሎልኛል እዚህ ጋር ምንም የምቀይረው ነገር የለም ማለት ነው ከላይ ኢትዮጵያን ስለመረጥኩኝ የስ የሚል እንትን አለ እዚህ ጋር ምንም የምንነካው ነገር አይኖርንም ስለዚህ ቀጥታ ይሄን ቦታ እናልፈዋለን ማለት ነው ምንም የምንነካው ነገር አይኖርንም ማለት ነው ሴሌክት ካንትሪ ይላል ይሄንንም ምንም የምንነካው ነገር የለም ምክንያቱም ኖ ብንለው ነው ከየት ሀገር ናችሁ የሚለን ስለዚህ ይሄን አልፈዋለሁ ምንም የምትነኩት ነገር አይኖርም ሰባተኛ ላይ ምን አለ ፓስፖርት አለ ያው ብዙዎቻችን እንግዲህ እየፈተነን ያለው ያው ብዙዎቻችን ፓስፖርት የለንም የፓስፖርት ጉዳይ ነው ማለት ነው ስለዚህ ፓስፖርት ምንድነው የምናደርገው ካለን ያው ሙሉ ፓስፖርት ላይ ያለን መረጃዎችን እናስገባለን ፓስፖርት ቢኖረን ይመረጣል እንደዛም ነው የሚለው ፎርሙ ስለዚህ ፓስፖርት ላይ ያሉ ኢንፎርሜሽኖችን እናስገባለን ሙሉ እዛ ላይ ያሉ ስሞች ነው መሆን ያለበት ትክክለኛው ማለት ነው ምንም ልዩነት ሊኖረው አይገባም ምክንያቱም በኋላ ላይ ምናልባት እድሉ ደርሷችሁ ሲያስተያዩ ጀስት አንድ አይነት መሆን አለበት ማለት ነው ስለዚህ ያው ፓስፖርት ላይ ያለው የራሴን ኢንፎርሜሽን አስገብቻለሁ ማለት ነው ቀደም መጀመሪያ ላይ እንዳየነው ነው ላስት ፋሚሊ ኔም ታስገባላችሁ ያታችሁን ፈርስት ኔም አለ ሚድል ኔም ከዛ ፓስፖርት ነምበር አለ ያው ፓስፖርታችን ላይ ሁላችንም ፓስፖርት ላይ ያለ የፓስፖርት ቁጥር አለ ማለት ነው ስለዚህ ያንን የፓስፖርት ቁጥር ሙሉ ፓስፖርቱ ላይ ያለው ነው የምናስገባው ማለት ነው አስገብቻለሁ ስለዚህ ደግሞ ሌላ ምን አለ ፓስፖርት ኤክስፓይሬሽን ዴት ነው የሚለው ወይም አገልግሎቱ የሚያበቃበት የፓስፖርታችን ቀን ነው እዚህ ጋር ምን አለ ያው ብዙዎቻችሁ እንደጠይቃችሁ ቻናል ላይ ቴሌግራም ላይ ፓስፖርታችሁ ኤክስፓየርድ ቢያደርግም ምንም ችግር የለውም እስከዛው እናንተ ማሳደስ ትችላላችሁ ምክንያቱም ፓስፖርት ነምበር ስለማይቀየር ማለት ነው ስለዚህ ማደስ ትችላላችሁ አገልግሎቱ ያበቃ ፓስፖርት ቢሆንም መጠቀም ትችላላችሁ ምንም ችግር የለውም እስከዛው ግን ያው ማሳደስ ያስፈልጋል ማለት ነው ሬዲ ሆኖ መዘጋጀት አሪፍ ነው ምናልባት እድለኛ ብትሆኑ እዛን ሰዓት ሁሉ ነገሮች የምትጠየቁት ማሟላት ስለሚኖርባችሁ ማለት ነው ስለዚህ ያው ፓስፖርት ኤክስፓየርድ የሚያደርግበትን ቀን ትክክለኛውን አስገብቻለሁ ማለት ነው እኔ ሌላኛው ደግሞ ምን አለ ካንትሪ አውቶሪቲ ኦፍ ኢንሹራንስ የሚል አለ ወይም ይሄንን የሰጠኝ ፓስፖርቱን የወሰድኩበት ቦታ ኢትዮጵያን አስገባለሁ ማለት ነው ከኢትዮጵያ ነው የወሰድኩት ስለዚህ እናንተም እሱን የምትወስዱት ማለት ነው እሱን ትሞላላችሁ ሌላኛው ደግሞ ቢ ላይ ኦፕሽን ቢ ላይ ያለው ምንድነው ፓስፖርት የሌላችሁ ከሆነ ያሉ አማራጮች አሉ የለንም ትላላችሁ እና የሌላችሁበትን ወይም ያላዛችሁበትን ምክንያቶች ታስገባላችሁ ማለት ነው ስለዚህ ያው እንደምታዩት የለኝም ካላችሁ መጀመሪያ ፓስፖርት የለኝም እቺን ክሊክ ታደርጋላችሁ ማለት ነው የለኝም ትላላችሁ እሱን ታስገባላችሁ ማለት ነው ከዛ ሲቀጥል ወደ ምክንያቶቹ ትሄዳላችሁ ፓስፖርት የለበት ምክንያት የመጀመሪያው ያው ስቴትለስ ነው ወይም ዜግነት ሀገር የለኝም አይነት ነገር ነው እንግዲህ ያው እንዴት እንደዛ ሊሆን ይችላል ብቻ እናንተ የራሳችሁ ምክንያት ነው ማለት ነው ሁለተኛ ላይ ያው በኮሙኒስት ኮንትሮል ሊሆኑ ሀገሮች ዜጋ ምናምን ስትሆኑ እንደዛ አይነት ነገር ነው ማለት ነው ሶስተኛ ላይ ደግሞ ብቻ ያው ለባልም ትልልቅ መስሪያ ቤት ኃላፊዎች ነው የሚሆነው ስምንተኛ ላይ እንግዲህ ስንመጣ ምንድነው ፎቶ ነው የሚጠይቀን ፎቶ ላይ መጠንቀቅ ያለብን ነገር ምንድነው አንደኛ ፎቶአችን ኳሊቲ ኤችዲ ወይም ጽድት ያለ ሊታይ የሚገባና የቅርብ ጊዜ ፎቶ ነው መሆን ያለበት ባክግራውንድ ነጭ ሳይዝ ደግሞ 600 በ600 ፒክሰል ሚኒመም ወይ ደግሞ ማክሲመም 1200 በ1200 ፒክሰል ነው ማለት ነው መጨረሻ ላይ ይሄን ቪዲዮ እስከ መጨረሻው ካያችሁት
መጨረሻ ላይ አስቀምጬላችኋለሁ ምን አይነት ፎቶ መምረጥ እንዳለባችሁ ማለት ነው። ስለዚህ በስልካችሁ ጽድት ያለ ፎቶ ተነስታችሁ ኤዲት ብዙ ሳታደርጉት ሳይዙን ብቻ አስተካክላችሁ እንትን ማድረግ ትችላላችሁ። ስለዚህ እኔም በዚህ መሰረት ለዚህ ያዘጋጀሁትን ፎቶ እመርጣለሁ ማለት ነው። ፎቶዬን መርጫለሁ። ስለዚህ ቀጥታ አስገብቶልኛል ማለት ነው። እሺ አሁን 9ኛ ጥያቄ ላይ ደርሰናል። እየጨረስን ነው። 9ኛ ላይ የምናደርገው ምንድነው? የተለያዩ የሚሞሉ አሉ። አንደኛው ኢንኬሮፍ ነው የሚለው። ይህ ምንድነው? ምናልባት እናንተ ይሄን አሁን ያላችሁበትን አካባቢ በሆነ ምክንያት ወደ ሌላ ቦታ ብትሄዱ መልእክቶች ሊሆኑ ይችላሉ፣ የተለያዩ ነገሮች እናንተን ሊወክል የሚችል ሰው እዚህ አሁን ያላችሁበት ቦታ ላይ እኔ ግን ያው ከዚህ የትም ስለማልሄድ የራሴን ስም አስገባለሁ። እናንተም የራሳችሁን ስም ማስገባት ትችላላችሁ ማለት ነው። ይሄን ተሞላላችሁ። ሁለተኛው ደግሞ ቢ ላይ አድሬስ ላይ ነው የመጀመሪያ አድራሻችሁን ታስገባላችሁ። ያው እሱን አስገባለሁ። እኔ ነገ መልእክት ቢኖር ባለ እድል ሆኜ መልእክት ቢኖር እዚህ ቦታ ላይ እንዲደርሰኝ ማለት ነው የመጀመሪያውን ኦፕሽን አድሬሴን አስገባለሁ፣ የመጀመሪያው ማለት ነው። ስለዚህ ምናልባት እዚህ ጋር እንዳትሳሳቱ ጉግል ማፕ መጠቀም ትችላላችሁ ማለት ነው። ብትጠቀሙም አሪፍ ነው፣ ኤግዛክት ቦታውን ሲሌክት ለማድረግ እንዲመቻችሁ ማለት ነው። አድሬስ ላይ ነው እናስገባው። አድሬስ ላይ እንቱ ብዘሉት ምንም ችግር የለውም፣ ኦፕሽናል ነው። ብትዘሉትም ምንም ችግር የለውም። ስለዚህ እንዘለዋለን ማለት ነው። ዲ ላይ ያው ሲቲ አሁን ያለውበትን ከተማ አስገባለሁ ማለት ነው። ከተማ አስገባለሁ። ኢ ላይ ደግሞ ዲስትሪክት፣ ካውንቲ፣ ፕሮቪንስ፣ ስቴት ይላል። ያም ምንድነው? ክልል። ምናልባት ክልል ላይ ያላችሁ እንደዛ አይነት አጋጣሚዎች ሲኖሩ እነዛን ታስገባላችሁ። እኔ ግን ያው ይሄን መልሼ ያስገባለሁ ማለት ነው። እሺ ኤፍ ላይ ደግሞ ምን ሞላው ምንድነው? ፖስታል ኮድ ወይም ዚፕ ኮድ የሚባለው ነው። ሁሉም ከተሞች የራሳቸው ነው ፖስታል ኮድ ዚፕ ኮድ አላቸው ማለት ነው። ኢንተርኔት ላይ ቼክ ማድረግ ትችላላችሁ። እኔ አሁን ያለሁበት አካባቢ ዚፕ ኮድ ይሄ ነው ማለት ነው። ኢንተርኔት ላይ ቼክ ማድረግ ትችላላችሁ፣ በቀላሉ ማግኘት ትችላላችሁ ማለት ነው። ሊስት አለ፣ እነሱ ማየት ትችላላችሁ። ስለዚህ ካንትሪ ያስገባው ኢትዮጵያን፣ ፎን ነምበር፣ ስልካችሁን ታስገባላችሁ እና ስልካችሁን ታስገቡ በኢንተርናሽናል ፎርማት ነው ማለት ነው። ለምሳሌ ኢትዮጵያ +251 ብሎ ይጀምራል። ስለዚህ በኢንተርናሽናል ፎርማት መሰረት ስልካችሁን ታስገባላችሁ ማለት ነው። ድለኛ ስትሆኑ በዚህም ይደውላችኋል ማለት ነው። እሺ 12ኛ ላይ ደግሞ ኢሜል አድሬስ ነው የምትጠይቁት። ትክክለኛውን አሁን ላይ የምትጠቀሙበትን ወይም ሰው እናንተን ሊያገኝበት የሚችለውን ኢሜል አድሬስ ትክክለኛውን ኢሜል አድሬሳችሁን ነው የምታስገቡት ማለት ነው። ደግማችሁ እንድታስገቡት ቢ ላይ ተጠይቃላችሁ። ስለዚህ ደግማችሁ ራሱኑ መጀመሪያ ልትጠቀማችሁትን ኢሜል የሚሰራውን አሁን ላይ የምትጠቀሙበትን ኢሜል ታስገባላችሁ ማለት ነው። እሺ ኢሜል ካስገባችሁ በኋላ 13ኛ ላይ ምን አለ? ስለ ትምህርት ሌቭላችሁ ነው፣ ስለ ትምህርት ደረጃችሁ ነው የሚጠይቀው ማለት ነው የ13ኛው ጥያቄ። ስለዚህ የተለያዩ አማራጮች አሉ እዚህ ጋር እንደምታዩዋቸው። ስለዚህ አሁን ያላችሁበትን የትምህርት ደረጃ ነው የምታስገቡት ማለት ነው። ስለዚህ እኔ ያው ዩኒቨርሲቲ ዲግሪ ብያለሁ ማለት ነው። ስለዚህ ያላችሁበትን የትምህርት ደረጃ ታስገባላችሁ። ብዙ አማራጮች አሉ። ትክክለኛ ሆኖ ነገ ስትጠይቁ ማስረጃ ማቅረብ የምትችሉበትን የትምህርት ደረጃ ታስገባላችሁ። እዚህ ጋር ደግሞ ያው የትዳር ሁኔታ ነው የመጀመሪያው። እንግዲህ ያው እኔ ያላገባውም ያላገባ ላለው ማለት ነው። ሁለተኛው ደግሞ ያግብታችሁ ግን አብሯችሁ ያለ የትዳር ፓርትነራችሁ የአሜሪካ ዜግነት የሌለው መሆኑን ነው የሚናገረው ማለት ነው። ስለዚህ እንደዚህ አይነት አጋጣሚዎች ካሉ እንግዲህ ታደርጋላችሁ። ምናልባት ባለትዳር ናችሁ ባለቤታችሁ እንደዛ ከሆነ እንደዛ ታደርጋላችሁ። ያው ብዙዎቻችሁም ልትሆኑ የምትችሉት ይሄን ነው ብያስባለሁ። ሁለተኛ ደግሞ እናንተ አግብታችሁ የትዳር አጋራችሁ ግን የአሜሪካ ዜግነት ያለው ሰው ሲሆን ነው ማለት ነው። ከዛ የተፋታ አለ፣ ባለቤት በተለያየ ምክንያት በሞት ያጣ ሰው ይኖራል እና በህጋዊ መንገድም ደግሞ የተለያዩ ይኖራሉ ማለት ነው። ይሄን ተሞላላችሁ። ስለዚህ አሁን ሜሪድ ወይም
ባለትዳሮች ነን ብላችሁ እንትን በምትሉ ሰዓት ምን አለ እዚህ ጋር የሚሞላ ፎርም አለ ማለት ነው። ኢንተር ስፖዝ ኢንፎርሜሽን ይላል። የትዳር አጋራችሁን መረጃ ታስገባላችሁ። ያም ምንድነው ሙሉ መረጃ፣ ስም፣ አድራሻ፣ ፎቶ እነዚህ ነገሮች ትጠየቃላችሁ ማለት ነው። እነዚህ ነገሮች ማስገባት ግዴታ ይጠበቅባችኋል። አብሯችሁ ያለውን የትዳር ሰው ታስገባላችሁ። ይሄን ክሊክ ባደረገው ያን ያመጣልኛል ማለት ነው። ሌላው ደግሞ ምንድነው ልጆች ካሏችሁ ታስገባላችሁ። የልጆቻችሁንም መረጃዎች ማስገባት ይጠበቅባችኋል ማለት ነው። እኔ ጨርሻለሁ። ስለዚህ ያው እንግዲህ ጨርሼ ይሄን አምጥቶልኛል። ምናልባት ኮኔክሽን ቢዚ ከሆነ ይሄን ላይ ያመጣላችሁ ይችላል። ኮኔክሽን ኤረር ሊያመጣላችሁ ይችላል ማለት ነው። ስለዚህ ያው እንደምታዩት ጨርሻለሁ። ይሄንን ደህና ቦታ ማስቀመጥ ይኖርባችኋል። ነገ ላይ የእጣ ዝርዝር ሲወጣ ይሄን ኮንፊርሜሽን ነምበር አሳይታችሁ እንትን ማድረግ ስለምትችሉ ቼክ ማድረግ ስለምትችሉ ማለት ነው። ደህና ቦታ አስቀምጡት። ይሄኛው ደግሞ ያው እንደምታዩት የፎቶ ሳይዝ ነው መጠቀም ያለብን። ፎቶ ባክግራውንዱ ነጭ ነው መሆን ያለበት። ሙሉ እናንተነታችሁን ማሳየት የሚችልና ቅርብ ጊዜ ተነሳችሁት ፎቶ ቢሆን ይመረጣል። ሳይዙ እንደምታዩት 600 በ600 ፒክስል ማለት ነው ሚኒመም። ይሄን መጠቀም ትችላላችሁ። ይሄን ይመስላል አጠቃላይ። መልካም እድል ያለው። አመሰግናለሁ።